ቤት ውስጥ ምግብ ካለ ቡና አይኖርም። ቡና ከሌለ ደግሞ ይድንቄ የነጨነጭና ጭቅጭቅ ቤተሰቡን ያስጨንቋል። ቤቱን በአንድ እግር ያቆሙታል። አንድ ቀን አመለ ዘውድ ቡና ማረኝ፣ ቡና መጠጣት ፈልጋለሁ አለች እናቷ። ምንም ፍራንክ የለኝም አለች። ምን ይሻላል ቡና ሳልጠጣ እንዴት ነው ሙለው አለች ድንቄ። ድንቄ ቢኖረኝ እኮ አሁን እገዛለችና አፈራልሽ ነበር አለቻት። ከጎረቤትም ቢሆን ለምኝልኝ እንጂ ቡና ሳልጠጣ መዋል አልችልም። ምን ብዬ ነው የምለምነው? እንዲያው የተቆላ ቡና ይመሸተኝ እንኳን ባገኝ። አመለ ዘውድ ሲጨንቃት ከቤት ወጣች። የት ቤት ሊሄድ ብላ አሰበች። ወይዘሮ መዓዛ ቤት ለመሄድ ወሰነች። ወይዘሮ መዓዛ ደግ ሴት እንደሆኑ ታስባለች። ከሁለት ደቂቃ በኋላ የወይዘሮ መዓዛ ቤት የውጭ በር እያንኳኳች ነበር። ከትልቅ በር ጋር ተያይዞ የተሰራ ትንሽ በር በወይዘሮ መዓዛ ሴት ልጅ በከፊል ተከፈተ። እትዬ መዓዛ አሉ ብላ ጠየቀቻቸው። ወይዘሮ መዓዛ እትዬ መዓዛ ነበር የምትላቸው። አዎ አለች። በከፊል ወደ ውስጥ እንድትገባ በሩን ሰፋ አድርጋ እየከፈተችላት፣ ወይዘሮ መዓዛ ማድ ቤት ውስጥ እየሰሩ አገኘቻቸው። እንደምን ዋልሽ አመለ ዘውድ። የወይዘሮ መዓዛ ከልብ የመነጨ ፈገግታ ፊታቸውን አደመቀው። ድምጻቸው ውስጥ ሁል ጊዜ ቅንነት፣ ለሰው ልጅ ያላቸው ፍቅር ይደመጣል። ደህና ነኝ ድንቄን አመመብኝ እንጂ አለች። አነጋገሯ ልክ እንደ አዋቂ እኮ ነው ሲሉ ወይዘሮ መዓዛ በመገረም አሰቡና አልተሻላትም እንዴ ብለው ጠየቁ። አዎ ያማታል አለች አመለ ዘውድ እያቀረቀረች። አይዞሽ ይሻላታል አለች ወይዘሮ መዓዛ። ቡና እንደምትወድ ያውቃሉ አይደል አለች ድንቄ። አዎ አውቃለሁ ብላ መለሰች። ቡና ካላፈላሽ አለች የቡና መግዣ 25 ሳንቲም መዓዛ ጠይቂ ብላ የመጣሁት። ወይዘሮ መዓዛ ከልብ አዝነው ከንፈራቸውን መጠጡ። አየዳ ነገር አሉ። ተነሳው ወደ መኝታ ክፍላቸው ሄዱ። የእሳቸው ባለቤት አቶ ግርማ ከአንድ ዓመት በኋላ ተከትለው ነበር ያረፉት። የባላቸው ጡረታ ስለሚያገኙ ግን ኑሮ እንደ ድንቄ በከባድ ውስብስብ ዕለታዊ የህልውና ጥያቄ አስጨነቃቸው። አንድ ብር ይዘው ተመልሰው መጡ። አንቺ እቺ በዚህ በአንድ ብር ግዢላቸው አለቻት። የአመለ ዘውድ ፊት በሚያምር ፈገግታ ፈካ። እሺ እሺ እትዬ መዓዛ፣ የታላቅ የክብር እንግዳ ሽልማት እንደሚቀበል ተሸላሚ ጎንበስ ብለው በሁለት እጇ ተቀበለቻቸው። በዚያ ቀን በኋላ አመለ ዘውድ ትንሽ የልመና ድፍረት ስላገኘች ገንዘብ ከእጇ ሲጠፋ ሰፈሩን ማዳረስ ጀመረች። ወይዘሮ መዓዛ ጨምሮ የተሻለ አቅም ካላቸው ጎረቤቶቿ ከወይዘሮ ሃና፣ ከወይዘሮ ዓለም ተገኝ፣ ከወይዘሮ ሀገሬ፣ ከወይዘሮ ሻሼ ትለምን ነበረ። ወይዘሮ መዓዛ ለልመና ወደ እሳቸው ደጋግማ በመምጣት ተሰላችሁ። ለመሆኑ አመለ ዘውድ የቡና መግዣ እያልሽ ጠይቂ እያልሻት በየጊዜ ምትልኪያት አንቺ ነሽ ብለው አንድ ጊዜ ድንቄን ጠይቋት። አረ እኔቴ ራሷ ትሆናለች እንጂ እኔ ሰው እንድታስቸግር አልፈልግም ብላ መለሰችላት ድንቄ። ልጅሽ ባልጋለች በየጊዜው እየመጣች ድንቄ ቡና መግዣ ብላኛለች ትለኛለች። እየተበላሸች ነው፣ ተቆጫት። የት አባቷ ጠይቃት አለዋ ሳልላት ምን አድርጊ ነው የምትልሽ ብላ ድንቄ መቆጣትም አማራት። መከራት እንዳትበላሽብሽ አሉ ወይዘሮ መዓዛ። ድንቄ ከጎረቤት ለምኝ ባትላትን በየቀኑ ቡና ማለቷ ልጇ ላይ ሊፈጥር የሚችለውን ጫናና ውጥረት ግን አላስተዋለችም። ቡና አማረኝ ስትል ቤት ውስጥ ብዙ ጊዜ ገንዘብ ስለማይኖር አመለ ዘውድ የምትወስደው አማራጭ ጎረቤት በር ማንኳኳን ነበር። የልጅ አዋቂ በመሆኑ አብዛኞቹ ባህሪዋ ከህፃን የተለየ በመሆኑ ልጅነቷ ግን ለመለመን ድፍረት ሰጥቷታል። በእርግጥ የጎረቤት ሴቶች በሙሉ እንደ ህፃና አይተዋት አያውቁም። የአነጋገር ለዛዋ፣ ቃላት አመራረጧ፣ ብስለቷ፣ ባህሪዋ የአዋቂ በመሆን እሷ እንደ ሌሎች ህፃናት አያዋትም። በእርግጥ እድሜዋ አሁንም 11 ቢሆንም አመለ ዘውድ ግን ልጅ አልነበረችም። ዛሬ ራት ተበልቶ ለነገ ቤት ውስጥ ምግብ የማይተርፍበት አጋጣሚ ብዙ ነው። ቁርስ ብዙ ጊዜ ቅንጦት ነው። ቁርስ የማይበላባቸው ቀናት በርካታ ናቸው። ምሳም አልፎ አልፎ ላይገኝ ይችላል። የሁለቱ ህፃናት ወንድሞቿ የእናቷን ጦም መዋል እጅግ የሚያስጨንቃት አመለ ዘውድ ናት።
مجب بيت وست بليلا چو قنات اسوا غنزاو هنا مجب سرطال تغي مجل بتا ماراج كليلا تشو من لرا دواتي مجلو كونه كونه بادو عنجتوان تادلن عزلا قورو بيتو چوا چوا عندا چوا تيدا لج بتلا جي مسمونو دمو تشو من تفتوال اسفال تاكا بابي تفلقو على غنية چوم زاريكو يمن بلو يلم تلا چوا لج بزوغ زي قورو بيتو چوا يزنو لاتا ካላቾ ምግብ ከመስጠት ወደ ኋላ ይሉም ነበር እድሜ ላማ እድሜ ላማ ለዘውድ በሰቡ እህል ሳይቀምስ አድር የሶፊት ገርፏት የራሷን የቤተሰቧን ደህነት በይፋምና ለምና የምታገኘውን ይዛ ወደ ቤት ትገባለች ተፍ ተፍ ብላ ያዘጋጀችው ምግብ ለሚካኤል ለታደለ እንዲው ለናቷ ታቀርብላታለች እሷም ብዙ የምግብ ፍላጎት የላትም አመለዘውድ ከመንም በላይ የሚያጠግባት يوند موانا يهتوا يمي باك اچونيل ممكب نبرا بالفو تكي تورات باكي غنزب سلال تغنية مغفل لغا قورا بايلم عنا لك انتشو ما بيتي متانا زاري باكش جستاني جستا ورونيا منم سانتي ميل لنم عالشالكم ربونيا الاتا بيتوس مغب كالي بدستا تاكال ولتالج አጠገቡ ተቀምጣ ሲበላ ማየት ከምንም በላይ አስደስታታል አንቻት ቤም ሲላል እበላለሁ በል ብላ ተሽትሏለች በጣም ከራበው ለሷ ብዙም ሳይጨነቅ ያቀረበችለት ጥርግርግ አድርጎ በልቶ ወደ አስፋልት ለመሄድ ይነሳ አንዳንድ ቀን ግን እሷ አብራው ካልበላች እንደማይበላ አረጋግጦ ይነግራትና አብራው ሊበሉ ይቀመጣሉ ለነገሩ እሷ ብዙም አትበላ አንጀቷ መብላት የለመደው በትንሽ ነውና ተሺ በኋላና ለራት አስቀምጬላለሁ ትላለች ትልቅ ፍቅር የምትገልጽለት ፈገግታዋ ወዝቅ በሌለው ፊቷ ላይ እያብረቀረቀ ወንድሟ ጠቆ ሲል ጥግብ ትላለች እሺ ብላስ እሺ ብላስ ደስ ይላታል ግን ማታ እሷ አዘጋጅታ ብትጠብቀውም ተመልሶ አይመጣም ድንቄ ያበሻ መዳኒት ተጠቅማ አልማዝ ባለጭራ ከሰመላት ዋማመላለሱን ቀጠለች አንድ ቀን ደግሞ አመለዘው አልማዝ ባለ ጭራ ጀርባው ለውጣ እናቷን ያዳናት ያበሻ መዳኒት መጠቀም ጀመረች ሶስት ቀን ብቻ ነበር የተኛችው ስለተሻላት ሳይሆን መስራትና በሰው መመገብ ስላለባት ለአራተኛ ቀን ከተኛችበት ተነሳች ቁስሉ ገና ሳይጠግብ ጀርባዋን እየሸመቀቃት ጥርሷን ነክሳ ወደ ስራ ፖርቴጋ ሄደች ከዛሬ ነገ እንደምታገኘው ተስፋ ብታረግም ባለፉት ሁለት ረጃጅም ሳምንታት አመለዘውድ ተሾመና ላየችው አንዳንዴ የሚያውቁስ ልጆች ጠየቀች የት እንዳለ እንደማያውቁስ ነገሯት ሌላ ረጅም ሳምንት ተደገመ ግራ ገባት ምናልባት እዚህ ቦታ ይጃለው ብሎ ቢሄድ ስትላስባ አዘነችለትም ተናደደችም ባዶነት ተሰማት የሄደበትን አለመናገሩ ሐሳብ የለሽ አበሳጫት ወንድሟን እጅግ ናፍቋታል ወጥና ወንድም ማስፈራሪያ ያለው ነው እንዲሉ ባይረዳቸውም ተሾመ በቅርብ እንዲኖር በየቀኑ ልታየው ትፈልጋለች አንድ ወር አለፈ ወንድሟ የት እንዳለ የሚነግራት ሰው አላገኘችም አንድ ጊዜ ስለ ጎዳና ህይወት ጠይቀው ባቡር ጨፍልቆት ወደሚሄድበት ሳይደርስ ወደ ተነሳበት ሳይመለስ ለቀረው ልጅ የነገራትን አዞትራ ታስብና ሰውነቷን በፍራት ይዘፈዘፋል በቁማ እየቃዠች ተባንናለች ምናልባት ያ በመንገድ ዳር የቀረው ልጅ እንደተሾመ የሚወዱት እናት የምትወደው እህት ይኖሩት ይሆናል ምናልባት የዚያ ልጅ ዘመዶች ቤተሰቦች ከዛሬ ነገ ይመጣሉ እያሉ እስከዛሬ በተስፋ በናፍቆት እየጠበቁት ይሆናል አንድ ቀን የተሾመ ጓደኛ ሳሙኤል አስፋልት አካባቢ ያየችው እሱም ሰሞኑን ጠፍቶ ነበር ወንድሟን ያገኘች ያህል ተደሰተች ተንደድራ አጠገቡ ሄዳ ሞቅ ያለ ሰላምታ አቀረበችለት የት ጠፍተ ነው ብላ ጠየቀችው ክፍለ ሀገር ስራ አግኝቼ ሄጄ ነው አላት ተሾመን አይተዋል ብላ በጉጉት ጠየቀችው አላየሁትም አላት ሳሙኤል ፈጠን ብሎ የት ጠፋ ታዲያ እኔ እንጃ ምናልባት ስራ አግኝቶ ሌላ ቦታ ሄዶ ሊሆን ይችላል የት እኔ እንጃ ታዲያ ለኛ ሳይነግረን ነው እንዴ የሚሄደው የኛ ይቀርሽ ላንተ እንኳን አይነግርም አይኖቿ በእንባ ተሞሉ አነገረኝም አላት
ላይው ላይው ለሷ ግን ግድ የለሽ እንደሆነ ለመምሰል ቢጥርም እያዘነላ ነበረ። ወንድሟን በጣም እንደምትወደው አሳምሮ ያውቃል። አመለ ዞድ ፊቷን አዙራ አንገቷን ደፍታ መንገድ ስትጀምር ከጀርባዋ ሳያት ይበልጥ አዘነላት። አመለ ዞድ፣ አመለ ዞድ ብሎ ጠራት። በእርጋታ ዞረች። እንባዋ ጉንጮቿ ላይ ተከልብሷል። ነያ እንዴ አጠገቡ ስደርስ ወንድምሽ ታስሯል አላት በእርጋታ። ምን አለች ደንገጥ ብላ። ታስሯል ምን አድርጉ? ከመኪና እቃ ለማውረድ ከሆኑ ልጆች ጋር ተጨቃጨቀና ተደባደበ። ሁላችንም አሰሩ። እኛ በዋስ ዘመዶቼ ቀድሞ አስፈትተው ነው። የት ነው የታሰረው? አለች ለመሮጥ እያቆበቆበች። የተሳከረ ስሜት ውስጥ ገባች። በህይወት መኖር ማውቋ ሲያስደስታት፣ መታሰሩ መስማቷ ግን ደግሞ ሽብር ለቀቀባት። ተረጋጊ አላት ግርምት ግርም እያላት ሀዘን የተቀላቀለበት ፈገግታ እየፈገገች፣ በእናተ ነገር የት ነው ያለው? እዚሁ ሾላ አካባቢ ወረዳ 28 ጽህፈት ቤት ውስጥ ያለ ፖሊስ ጣቢያን የታሰረው። እሺ በቃ ቻው፣ አመሰግናለሁ አለችው በጥርፊያ። ፊቷን አዙራ አንድ ሁለት እርምጃ እንደተራመደች ነይ ቆይ አላት ሳሙኤል። ቆም ብላ ዞረችና ምን አለችው። እኔ እንደነገርኩሽ እንዳትነግራት ብሎ አስጠንቅቆኛል። እንድትጨነቂ ስላልፈለገ ነው የነገርኩሽ፣ ስላሳዘንሽን ነው አላት። እሺ አልነግረውም ብላ በፍጥነት ወደ ሰፈር ሄደች። አንድ ሰሃን ምግብ ማዘጋጀት ቀላል አልነበረም። ዳቦ መግዛት፣ ዳቦ መግዛት ብቻ የቻለውን ዳቦ ለወንድሟ ይዛ ታስረ ወደ ተባለበት ቦታ ከነፈች። ተሾመ 8 ሳምንት በእስር ቤት አሳለፈ። ከእሱ ጋር የታሰሩት ጓደኞቹ፣ ቤተሰቦቹ፣ ዘመዶቹ የ350 ብር ዋስ እየገቡ አስፈቷቸው። እሱ ዋስ ሊሆን የሚችል አቅም የለውም። ቤተሰቦቹ ወይም ዘመዶች ስለሌለው የነበረው ብቸኛ አማራጭ በእስር መማቀቅ ነበረ። እናቱና እህቱ መታሰሩን ሰምተው እንዲጨነቁ አልፈለገም። የሚፈታው ማህተብ መቀነት፣ ብር የሚዘገንበት የገንዘብ ቦርሳ ሳይኖረው የዕለት ጉርሱን ለማግኘት የሚማሰንበት ምስኪን ሴቶች ዋስ ሳይሆኑት ለምን በከንቱ ስለሱ ይጨነቁ? በዚህ ምክንያት ነበረ የተፈቱ ጓደኞቹ መታሰሩን ለእህቱ እንዳይነግሯት አጥብቀው ያስጠነቀቋቸው። ሰው እንደሚፈልገው ተነግሮ ከውጭ በፍርግርግ ብረት ወደ ታጠረው የእንግዳ መናኸሪያ መስኮት ቀርቦ እህቱን ሲያት መጀመሪያ ተገረመ፣ ከዚያም ደስ አለው። ማን ነግሮች መጣሽ አላት። ፈገግ ብሎ ተሼ ደህና ነሽ? ስታየው በጣም ደስ አላት። እንዴት ነሽ? በመስኮት ፍርግርግ ብረት መሃል አሹልኮ ወደ እሷ ዘረጋ። እጁን ጨበጠችው። ይዟት ወደ አፉ አስጠግቶ ደጋግሞ ሳመችው። በህይወት መኖሯ ይበልጥ ማረጋጋት የፈለገች ይመስላል። አንድ ጊዜ ደግሞ አንገቱ፣ ሌላ ጊዜ ደግሞ ደረቱን እያስጠጋ ተንሰቅስቃ አለቀሰች። ተሽዬ ደህና ነህ አይደል? ደህና ነኝ። ታስረነው ለካ። እኔ እኮ አላወኩም። ተሽዬ ደህና ነህ አይደል? ደህና ነኝ አልኩሽ። በቃ ዝም ብያ አታልቅሽ ብሎል ዳባብላ ሞከረ። ማልቀሰውን አላቆመችም። እጇን ላፍታ አላቀቀችውና መቼ ነው የምትፈታው? እኔ እንጃ አላት። ለበርካታ ደቂቃ የተሾመን እጅ ይዛ ስታለቅስ በለቅሶ መሃል ስለ ደህንነቱ ደጋግማ ስትጠየቀ ቆየች። አንድ ፖሊስ መጣና በቃችሁ፣ ሰዓት ደርሷል አለ። ሁለቱም ያልሰሙ መስለው በቃ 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 አለ ፖሊሱ ለጥቂት ሰኮንዶች አጠገባቸው ቆሞ ጠበቃቸውና፣ ጭራሽ አመለ ዘውድ የወንድሟን እጅ በሁለት እጇ አጥብቃ ያዘች። ፖሊሱ አጠገቧ ይዟት ቆሞ ይታዘባታል። ለቅሶ ባሰ። 2 ወር በስ እሱ ሳታውቅ እንዳልታሰረ ሁሉ ዛሬ ወንድሟ እስር ቤት ብቻውን ትታው መሄድ ከበዳት። ለወንድሟ ያላት ጥልቅ ፍቅር የማመዛዘን አቅም ቀንሶባት ትታው መሄድ ጥፋተኛ እንደሆነች ተሰማት።
በቃ ሻልኩሽ እኮ አለ። ፖሊሶቹ ተቆጥቶ እጇን ከተሾመ እጅ በግድ መንጭቆ አላቀቀው። አመለ ዘውድዬ ተሰቀሰቀች። በፖሊሱ ጉልበት ላይ ወድቃ በጭንቅላቷ ልታብድ ደርሳ ነበረ። ምንድን ነው አለ ፖሊሱ። በእናቱ ወንድሜ እኮ ነው። እና ቢሆንስ አንቺ ብቻ ነሽ እንዴ ወንድም ያለሽ? ፖሊሱ ተቆጣ። አባታችን ሞቷል፣ ደህና ነን፣ ያለኝ እሱ ብቻ ነው። ምን አይነት ናት ባካችሁ? አለ ፖሊሱ በመገረም ቁልቁል እያየ ተንሰቅስቃ አሳዘነችው። በተረጋጋ አንደበት በይ አሁን ተነሺ፣ ከሶስት ቀን ወይም ከአራት ቀን በኋላ ይፈታል አላት። አመለ ዞድ ከተደፋችበት ቀና ብላ ለቅሷን ባቀላቸው እንባ በሚያጎርፉ አይኖቹ አየችው። እውነትህን ነው ይፈታል? አዎ ተነሺ አላት። የፊቷን ገጽታ እንዲሁም የድምጿን እርጋታ እንደምታነበው የማስገደድ ነበር። ከተደፋችበት ተነሳች። የመፈታት ዜና ለተሾመ አዲስ ነበረ። ፖሊሱ አመለ ዘውድ ለማጽናናት ዋሽቶች ሊሆን እንደሚችል በመጠኑ ቢጠረጥርም እሱም ፖሊሱ ማመን መረጠ። አመለ ዘውድ እንባዋን እየጠረገች ተሼ ደህና ሁን እመጣለሁ አለችው። ስትሄድ ከአይኗ እስክትሰወር በኋላ አያት። በብቸኝነት ውርጭ የደነዘዘው አእምሯ በጋለ በለጋ የእህትነት ፍቅር ስለተንሰፈሰፈች በመምጣቷ በጣም ተደስቷል። ፖሊሱ እንዳለው ተሾመ በሶስትና በአራተኛው ቀን ተፈታ። ከእስር ቤቱ ወጥቶ ወደ ሰፈር ሲሄድ መንገድ ላይ እህቱ እሱ ለሁለተኛ ጊዜ ልጠይቀው እየተጣደፈች ስትመጣ አገኛት። አመለ ዘውድ ከፍርግር ብረት ጀርባ ያየችው ወንድሟ ነፃ ሆኖ ስታገኘው ደስቷ ወሰን አልነበረውም ነበረ። ያልተኖረ ልጅነት ክፍል 9 እዚህ ላይ ተጠናቀቀ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የደወሉን ቦታ በመጫን ቤተሰብ እንድትሆኑ ጋበዝናችሁ። ያልተኖረ ልጅነት በሚቀጥለው ክፍል ይዘንላችሁ እንቀርባለን። ይህ የቤት ዩቲዩብ ቻናል ነው። ሀሳብ አስተያየቶቻችሁን ኮሜንት ላይ ግለጹ። ያልተኖረ ልጅነት ይቀጥላል። በክፍል 10 እስከምንገናኝ ቻው ባባይ ብለናል። Thank you.